ዛሬ ታትማ ለንባብ የበቃቸው ፍትህ መጽሔት ሶስተኛ ዓመት ቁጥር 104 ጥቅምት 2013 ዓመተ ምህረት ቀንዱና ግንባሩ በሚል ርዕስ ዋጋ የለገሰ ከባለፈው ሳምንት የኢሳያስ ቁመት ከሚለው ጽሑፍ የቀጠለውን ክፍል እንደሚከተለው ይዘነዋል። ቀንዱና ግንባሩ ኢሳያስ አብይና ፋርማጆ በዋጋ የለገሰ ስም አልቀመጭም ይህንን ሰፈር የአፍሪካ ቀንድ ይሉታል። 90 ከመቶ ስራው ራሱን መውጋት ነው። ያው እኛ አስካለን አዲስ ነገር ፈሽ ነው። የማይለወጠው ትላንት ብቻ ነው። በአፍሪካ ቀንድ ገጽ ላይ ትላንትን እንደ ትዝታ መጻፍ አይቻልም። ነገንም በተስፋ ለመኖር ከባድ ነው። ታሪክ እንደ ጅብር አቆሟል። ነገም በዚያው ልክ አጠገቡ አለ። አትለያቸውም። ተመልከት፣ ከ100 ዓመታት በፊት የነበረው ወግ ዛሬም አለ። ዛሬም ጅቡቲ ላይ ፈረንሳይን ከፊት ማግኘት ይቻላል። ሶማሊላንድ እና ኬንያም እንግሊዝ አለች። በሶማሊያ የጣሊያንና የቱርክ ማማዎች ተተክለዋል። በርካታ አዳዲስ የሚመስሉ ግን ከሞላ ጎደል ተመሳሳይ የሆኑ እንግዶች ጅቡቲ ላይ ከተመዋል። በስመ እንግዳ ቢመጡም ከባለቤት በላይ ነው ጨዋታው። ድንገት የመጣ ጥቁር እንግዳም ያሸብራቸው ከጀመረ ቆየ። ሳምንት ወደ ጀመርነው ጨዋታችን እንለፍ። የአስመራ የአዲስ አበባና የሞቃዲሾ ትብብር ሊመሰረት በድርድር ላይ ነው። ሶስቱን ሀገራት እንደ መስራች ዞ ውይይቶች እየተካሄደ እንደሆነ በአደባባይ ተነግሯል። በቀንዱ ስም እየተጠራ ጅቡቲን ሳይካተት እንቅስቃሴ መጀመሩ የቀጠናውን ፖለቲካ በወፍ በረር ለሚያውቅ ሰው ጥያቄ ጭሯል። የሶማሊላንድን ስንጨምርበት ደግሞ የበለጠ መወሳሰብ ይጀምራል። ትብብር በየትኛውም ደረጃ ባይጠላም የሶስቱ ሀገራት ፕሮጀክት ግን 22 ያህል ቀጠናዊ ድርጅቶችን በያዘው አህጉር ውስጥ ሌላ ተመሳሳይ ፎርሙላ ይዞ መምጣት አይሆንም ወይ? ከኢጋድ ስራዎች ጋርስ የሚደራረቡ ነገሮች አይኖሩትምን? ለአጉል ፉክክርስ አይዳርግምን? በሶስቱ ሀገራት ጎረቤቶች ላይ የሚፈጠረው ደፍረስ ስሜት አይኖርምን? ወዘተ የሚሉ ጥያቄዎች ተከታትለው ይመጣሉ። ኢሳያስ አብይና ፋርማጆ ሰውየው ብዙ የማይመቸው ቅጽል ስሙ ነው። ስለሚመቸኝ ብቻ ነው። የአፍሪካ ቀንድ ትብብር የተሰኘ ቀጠናዊ ድርጅት ብጤ ለመመስረት ሂደት ላይ ነን ብለውናል። የቀጠናውን ፖለቲካ ለሚከታተሉ ወሳኔው ያልተጠበቀ ሆኖባቸዋል። ሶስቱ በዚህ ዘመን አብረው ለመስራት ይሞክራሉ የሚል ግምት በብዙዎች ዘንድ አልነበረምና አሁንም ላይ ኖር ይችላል። ወሳኔው አስገራሚ ቢሆን አይደንቀንም። ባለፈው እንደጠቀስኩት ትብብሩ ችግራችን የጋራ ነውና በጋራ መፍትሄን ፈልግ በሚል ሐሳብ ነው የሚዋቀረው። እንደተለመዱት ጥምረቶች ኢኮኖሚያዊ፣ ፖለቲካዊ፣ የጸጥታና ደህንነት ጉዳዮችን በጋራ ይሰራል። ይህ የሶስትዮሽ መድረክ ብዙ ተዋንያን የሚያሳትፍ ተውኔት ይቀርብበታል። በበርካታ ምክንያቶች የመሳካት እድሉ የምንመነ ቢመስልም በዘንድሮ ፖለቲካ ምንም ነገር ላይ እርግጠኛ መሆን አይቻልምና ወጋችንን እንቀጥል። ከሶስቱ ጥምረት ጋር ማን አብሮ ሊሄድ እንደሚችል፣ ማንን እንደሚጎዳ፣ ማንን እንደሚያዋልል በዝርዝር እንመለከታለን። ከሶስቱ ሀገራት ጋር እያንዳንዳቸው በግልጽ የሚገናኙባቸውን መስመሮችም እየጠቀስኩ ሄዳለሁ። የፕሮጀክቱ ዋና ጌታ ከሚመስለውን ጀምርና ሁሉንም እንቃኛቸዋለን። ሲኞሪታ አፍሪካ በቀንዷ ክፉኛ ከምትወጋቸው መካከል የአውሮፓ ህብረትን የሚወዳደር የለም። እሱም የአፍሪካን ግንባር ፈረካክሷል። ወደ ህብረቱ ሀገራት ለመግባት የሊቢያን በርሃ የሚያቋርጠው ስደተኛ 25 ከመቶውን የሚያወጣው ይሄ ቀጠና ነው። አውሮፓውያን እንደ ስደተኛ የሚያስጨንቃቸው ነገር የለም፣ ከትራምፕ ቀጥሎ ማለት ነው። እነሱም በተራቸው መጡ። የእርሱም ቅድመ አያቶች እኮ ከጀርመን ነው የሄዱት እና አውሮፓውያኑ የሆነ ጊዜ ሄደን ዘረፍናቸው፣ እነሱም በተራቸው መጡ እየተባባሉ በስጋት ፈገግ ይላሉ። በርስ በርስ ሽኩቻቸው ካዳከሙት ዓለም ሰቆቃ ይጎርፍላቸዋል። በየትኛውም አይነት መንገድ ይህንን የስደተኛ ጎርፍ የሚገድብላቸው ቢያገኙ ደስታውን አይችሉትም። ነገርየው በአመት እስከ 6 ቢሊዮን ዶላር የሚዛቀበት ሴክተር ሆኖ አረፈውና ማን ህልማቸውን ያሳካላቸው? የሚያስቅሽ ነገር ራሳቸውም ይገቡበታል። ከጀነራል እስከ ተራ ወታደር፣ ከሱቅ በደረቴ እስከ ባለ 5 ኮከብ ሆቴል ባለቤት ሁሉም ይሳፍሩበታል። ወታደራዊ ግዳጅ በመፍራት የኤርትራ ወጣቶች ሀገራቸውን ይለቃሉ። ከሊቢያ ደላሎች የተረፉ ወንድሞቻቸው ወዲህ ይመለሳሉ። የእስራኤል ኢንቨስተር ውሃና አፈር ፍለጋ ወዲህ ሲመጣ እኔ ወደ ቴል አቪቭ ዳቦ ፍለጋ ወጣለሁ። ዶሎኦዶ ላይ ከሞቃዲሾ የተባረሩ ስደተኞች ካምፕ ይዛሉ። ከካምፑ የሚወጡ ደግሞ ወደ ሱዳን በረሃ ይሄዳሉ። የአፍሪካ ቀንድ የተቃርኖ አሻራዎች ታትመውበታል። አውሮፓም ይህንን አካባቢ ምን ላድርገው ትላለች። ልክ ኢሳያስና አብይ እንደተገናኙ ደስታቸውን ሊያበስሩ ሲከንፉ ከመጡት እንግዶች የመጀመሪያው የኢጣሊያው ጠቅላይ ሚኒስትር ነበሩ።
አዲስ አበባ አስመራ ሞቃዲሾ ደርሰው ተመለሱ። ቦታው ለጣሊያናውያን ከስደተኞች ምንጭነት የዘለለ ትርጉም አለው። አድዋ እዚህ ነው። ወልወልም ሰዮም እዚህ ናቸው። የሽንፈትን ጫፍ የለኩበት ስፍራ ነው። ምኞታቸውም ነበር የዚህ ትውልድ ልጆቻቸው በያጋጣሚው ለሚያገኙት ኢትዮጵያዊ ንስሐቸውን ከመናዘዝ ወዝ ነው ያውቁም። ከአድዋ ሽንፈት በላይ በመርዝ ጋዙ አንገታችንን እንደፋለን ይላሉ። እዚያ የተማረ ወዳጄ ነው ያጫወተኝ። ፕሬዝዳንቱ የወከሉት አገራቸውንም ህብረታቸውንም ነው። ሌሎች ወዳጆቻቸውንና ጠላቶቻቸውንም አረሳሁም። ለምሳሌ ቻይና ታላቅ ወዳጃቸው ነች። የታላቁን ቤልት ኤንድ ሮድ ፕሮጀክት ሙሉ ከሚያደርጉ ወደቦች የሮሙ ዋናው ነው። ኢጣሊያ ቀና ልትልበት ተሰናድታለች። ከህብረታቸው ውስጥ ደግሞ ጀርመን ትሻላቸዋለች። ባትሻላቸውስ ምን ሊያመጡ? ፈረንሳይን አትጥሩባቸው። ያች እንግሊዝ በደህና ቀን ሄዳለች። ይቅርታ፣ ሰማይ የት ይሄዳል አለች አርጌሳ አድፍጣ። ታሪካዊ ግዛታችን በሚሏቸው ሶስቱ የአፍሪካ ቀንድ ሀገራት ላይ ቱርክም አለች። የሁሉም ራስ ምታት ናት። ሁለቱ ላለመስማማት የሚስማሙ አይነት ናቸው። ኢጣሊያ የነ ኢሳያስ የትብብር ፕሮጀክት ያለማመንታት ተቀብላ ከግብ ለማድረስ የማትከፍለው ዋጋ አይኖራትም። ፕሮጀክቱ የነሱ ነው የሚለው ሹክሹክታ ዝም ብሎ ወሬ አልወለደውም ስልህ፣ በኢጣሊያ መልእክተኛ የተወከለው ይሄ ቡድን ዋና ፈተናው የብሪታንያና የዋሽንግተኑ ጥምረት ይሆናል። የአትላንቲክ ጠባቸውን ይዘው ይመጣሉ። ዋና ግቡም አውሮፓን እንደ ህብረት ከማጥቃት ይጀምራል። ስደተኛው እንዳይቀንስ የቻለውን ያህል ይተጋል። ይገርማል መቼም ይህቺ ተራ መሳይ ሸፍጥ በአውሮፓ ሀገራት ዘንድ ሳይንስ ናት። ቀጥሎ ቻይናን አብሮ ለመምታት ይሰራሉ። ብቻቸውን ቤጂንግን የሚገጥሙበት ማዕት መድረክም አለ። እነ ቱርክ አልፎ አልፎ ስራ ላይ ይውላሉ። የአውሮፓ ህብረት ተለይቶ የሚታወቅበት አንድ ሀብት አለው። እርስ በርሱ አይስማማም። የአሜሪካንን ይወካታል። ለነገሩ እሷን አለመውካት ነው ስህተቱ። ግን አለ አይደል፣ ፈረንሳይና ጀርመን ከልብ ቢጣመሩ ደህና ትከሻ ያወጡ ነበር። ምን ዋጋ አለው? የፓሪስ ነገር እንደ ወይኑ ሞቅታ ነው የሚወሰነው። ማክረን የተባለ ፈላስፋ አምነህ ዋናው ድግስ ላይ እንቅልፍ የመጣ ብለህ ለሸሽ ነው። ብቻህን እንግሊዝን እና ትራምፕን ገጥመህ ጀርመን የነበርከው ሰውዬ ሲገላግሉህ ዛንዚባር አካባቢ የዱር ድመት ሆነ ትገኛለህ። ተው ግድ የለም። ሌላው የኢጣሊያና የፈረንሳይ ጠብ ነው። ትንሽ አዝናኝ ነገር አላቸው። ለምሳሌ በቅርቡ የህብረቱ አባል የሆነችው ቱርክ የሜዲትራኒያንን ጋዝ በመርከቦቿ በመክበቧ ከግሪክ ጋር ትፋጠጣለች። በሊቢያው ቀውስም በተባበሩት መንግስታት የሚደገፉት ፕሬዝዳንት ጎን ትሰለፋለች። ፈረንሳይ እንደተለመደው ሰይፏን ይዛ ከግሪክ ጎን ቆመች። የሊቢያውንም ተቃወመች። ምን ብላ? እንዴት በተባበሩት መንግስታት ከሚደገፉት ፕሬዝዳንት ጎን ትቆሚያለሽ? ፈረንሳይ ጠሽ ናት ስትል። አባት ጀርመንስ? ኢስታንቡልዬ፣ የኔ ቆንጆ፣ ከግሪክ ጋር መፋጠጡን ትተሽ መርከቦችሽን ከሰበሰብሽ ጠቀም ያለ ጉርሻ ሰጥሻለሁ እያለቻት ነው። አይ የኔ ቆንጆ፣ ኤርዶሃን መስሚያው ጥጥ ነው። ሰሞኑን ማርከን ስለ እስልምና በተናገረው ነገር ግው አለበት። እስቲ የአእምሮ ሐኪም ጋር ሂድ አላለውም። ማርከን አምባሳደሩን በአስቸኳይ ጠርቶ አርፏል። ኤርዶጋን አንዳንዴ ምላፍ ያደርገዋል። ዱባይንና ሱዳንን እንዴት ከእስራኤል ጋር የዲፕሎማሲያዊ ግንኙነት ይኖራቸዋል እያለ መግለጫ ሲሰጥ አንካራ ከቴላቪቭ ጋር ዲፕሎማሲያዊ ግንኙነት እንዳላት ረስቶት ነው አይደል? ጅቡቲ 10 ግዙፍ ሚሊተሪ ቤዞችን የያዘችው ጅቡቲ የሚሊተሪ ሪል ኤስቴት ትባላለች። በዓለማችን ሚዛን ግዙፍ የሚባሉ 10 አገራት ትንሿ በረሃ ላይ በንጉስ ማዕረግ ተደርድረዋል። ብዙ ጊዜ የንጉስ ሆድ አይን የለውምና ጅቡቲ ላይ ሆነው ጅቡቲን አይተዋት አያውቁም። የአሜሪካ፣ የብሪታንያ፣ የኢጣሊያ፣ የፈረንሳይ፣ የጃፓን ወዘተ በሚሊዮን ዶላር የሚቆጠሩ ዘመናዊ የጦር አምባዎች በተደረደሩባት ትንሽ ሀገር ህፃናት በውሃ ወለድ በሽታ ባለስልጣናት በጥጋብ ይረግፋሉ። ይህች ምስራቃዊት የአፍሪካ በር የመላ አህጉር ማሳያ ናሙና ናት። በዚህ የጨው ውሃ አጥቦ በማይጨርሰው አሸዋማ ገጽ ላይ ስልጣኔ የዋህነትን ሰልቅጦ ሲውጥ ይታያል። ጭካኔ ብልጣብልጥነትንና መጠላለፍ እውቀት ሆኖ ጸድቋል። ታሪክ በግፍ ቀለም ረቋል። የአውሮፓና የአሜሪካን የቆሰቀ ቀን ለማስታገስ ግዙፍ መርከቦች ያዘግማሉ። ከጀርባ በዓለማችን የባህር በር ከሌላቸው ሀገራት መካከል ብዙ ህዝብ የያዘች ሀገር አለች፣ ፌዴራላዊት ዲሞክራሲያዊት ሪፑብሊክ ኢትዮጵያ። እንዴት ነው ይሄ ስም አረዘመም? አሜሪካን ቢያገኙት ዲሞክራት፣ ሪፑብሊካንና ፌዴራሊስት የሚባሉ 3 ፓርቲዎች ተሰራበት ነበር። ኢህአዴግ አግበስባሽ ነው መቼም።
እናልህ ባሻገር የየመን እናቶች ልጆቻቸውን ከጥምር ጦሩ ቦምቦች ለመከላከል ጋሻ ፍለጋ ይንከራተታሉ። ህፃናት ለመግደል ጥምር ጦር መስርተዋል። መሳሪያ የሚሸጡላቸው እነዚሁ ጌቶች ናቸው። የቀይ ባህርን ሐሩር እየጠጣ ደጋግሞ የነበረ ኢምፔሪያሊስቱላ ባህር ክሩ ተንጠልጥሎ በመጥ የኮሚኒስት ጦር ድንገት ተከፈከሰ። ሲነቃ የማንቀላፉ ደቃቃ ፍጥሯን በተጠንቀቅ ቆመዋል። ይሄው ከዚህ ቀን ወዲህ እንቅልፍ የለም፣ መራወጥ ነው፣ መሳደድ ነው። 700 ሺህ ህዝብ ባላት ጅቡቲ ላይ የ2 ቢሊዮን ህዝብ አስተዳዳሪዎች አፈሙዝ ደግነው ቆመዋል። ይሄ ከሆነ ጥቂት አመታት አለፉ። የቻይና በጅቡቲ ላይ ወታደራዊ አምባ መመስረት ጌም ቼንጀር ከሚባሉ ጂኦ ፖለቲካዊ ክስተቶች ዋናው ነው። ወደፊትም በዚሁ ክብደቱ ይቀጥላል። ወደ ሰሞነኛው ወግንምጣ። ጅቡቲ በሶስቱ ሀገራት የሶስትዮሽ ፕሮጀክት ውስጥ ለምን አልተካተተችም? ኢሳያስ ደብሮት ይሆን? አይመቻቹም። ራስ ዱሜራ ላይ በአንዲት ወይ የምትለያቸው ምሽግ ቆፍረው ለአመታት ተፋጠዋል። ባባ ኢሳያስ መሌ ቆልፋ ዱቅ ያረገችው ጊዜ እንደ ቀልብ ያደረገው ነበር። ከጎረቤቶቹ ጋር በሙሉ ተጋጭቷል። ለነገሩ ሶስት ናቸው እና ዘንድሮ ልጄ ግማሽም ብዙም ነው። በነገርህ ላይ አንባቢ ሆይ የመለስ ዜናዊን ስም ከአካዳሚው ላይ ላነሳው ነው የሚሉ ደግሞ መጥቶ ልበል። እውነትም አካዳሚ ከካደም ካይቀር እንዲህ ነው እንጂ ምን ጉድ ናቸው እነዚህ ግን። ወዳጄ ትራምፕ እንኳን ለአብይ አህመድ ጠዋት ማታ ውለታ እየዋለ ባለበት በዚህ ወቅት እነዚህ ደሞዝ እየከኩ እንዲህ የሚያከስሩት ምን ሆነው ነው? አየህ፣ ይሄኔ አዲሱ ሹመኛ ይሆናል። ኮቪዱም ስራውን አቀዝቅዞታል። አንዳንዴ ዱቅ ብለ ደሞዝ ይደርስ የለ ምን ያደርግ። ይችን ኖብል አይዲያ ይዞ ከቻለልኛ እኔ መለስን ባላደንቅም መዓት ሰው አልቅሶ እንደቀበረው በየሳምንቱ እጽፍልሃለሁ። ጉብዝናውን ልቀንስልህ። ስማ፣ ግድቡን በእሱ ተሰይማለህ ስል ፎቶውና ስሙን ከባነር ላይ ልትደልት ትጠጋጋለህ። እረ ትግል አለቃህ የነበረውን ሰውዬ ስም ሰርዘህ አንተ ካድሬው ምን ልትሆን? አረ የክላሽንኮቭ ያለህ። ለማንኛውም ጅቡቲና ኤርትራ በድንበሩ ብቻም ሳይሆን በወደብ ባለቡካነት የሚቀናናሉ። ከኢትዮጵያ ኬስ ለሚያገኙት ገንዘብ የሚከፍሉት መስዋዕትነት መሆኑ ነው። አንዳቸው አንዳቸው ላይ ያሴራሉ። ለነገሩ እስካሁን አስመራ ዝም ብላ ከመቅናት ሌላ አማራጭ አልነበራትም። መቅናቱንም የተባበሩት መንግስታት ሳይከለክላት አዲስ አበባ መጣለች። ከዚህ በኋላ ግን አስገራሚ ንትርኮች ከሁለቱ ባለወደቦች ለመስማት ተዘጋጅ። በቅርቡ ምርት በሚጀምረው የደናክል ፖታሽ ሳቢያ የተሞካከሩ መገፋፋቶች ነበሩ፣ ወደፊትም ይኖራሉ። ጅቡቲ በተረፈ ከሞቃዲሾና ከኢትዮጵያ ጋር ሰላማዊ ወግ ስለያዘች ጥምረታቸው አያሳስባትም። በአራቱ ሀገራት መካከል ያደፈጠ ሌላ ጣጣ ግን አለ። ዱባይ ናት። ለሸገርም ለአስመራም በፔትሮ ዶላር የተቃኘ ጨዋታ ያስለመደችው ስፓርታዋ ዱባይ እንደ ጅቡቲ የምትጠላው ጥቂት ነው። ዲፒ የተባለውን ግዙፍ ድርጅቷን የ30 ዓመታት ውል ቀደው በማባረራቸው የጅቡቲን ሰዎች ቀን ነው የምትጠብቅላቸው። ስለዚህ በተለይ ኢትዮጵያ ከጅቡቲ ጋር ያላትን በምንም ምክንያት መሻከር የሌለበት ትስስር ላለማበላሸት በጥንቃቄ መራመድ ነው። በዚያ ላይ ልብ በል ቻይንዬ፣ ለአንተ 100 ሚሊዮን ህዝብ ብላ የሰራችውን ዶርሃሌ ተርሚናል በሸቀጥ አትሙላና። ሌላው በጅቡቲ በኩል ሊመጣ የሚችለው የሀርጌሳ ትንኮሳ ነው። የሶስቱ ሀገራት ጥምረት በተለይም ለኢትዮጵያ አማራጮች ይዞ የሚመጣ በመሆኑ የትብብሩ ስኮፕም የሀርጌሳን የነጻነት ጥያቄ ምቾት ሊነሳ ይችላል። የብሪታንያ ግፊት መኖሩ አይቀርም። ጅቡቲን ትተነኩሳለህ፣ ከዚያ ወደ በርበራ ደንበኛዋን ትጠራለህ፣ ከአስመራ ጋር ትካፈላታለህ። እሱም ላይቀርለት ይችላል። ወዳጅ ቢቢሲ ለንግስቲቱ ብቻ ነው የማይመለሰው። በዳይመንድ በትረ መኮንንም ሆነ አስመራ አካባቢ ፍንቀላ የሚፈልጉ አድፋጮች አይጠፉም። ሲኖ አሜሪካ ግብፅን በሁለት ነገሮች የበለጠ አስታውሳለሁ፣ በድርቅናዋና በእውቁ ማርክሲስት ልጇ ዶክተር ሳሚር አሜን። ሰውየው የበቃ ምሁር ነበር። የዛሬቱን ዓለም ካፒታሊስታዊ እጣ ፈንታ ዝንፍ ሳይል ቃል በቃል ከ30 ዓመታት በፊት ተንትኖታል። ኒዮሊበራሊዝም በብዙ ቦታዎች ተፈጥሯዊ ሞቱን ይጎነጫል። ከዚህች ለመዳን የሚያደርጋት ትግልም ፋሽስታዊ መልክ ይኖራታል። ይናከሳል፣ ይቧጨቃል፣ ይናጠቃል፣ ያወድማል፣ ያጠፋል፣ ግን አይቀርለትም። በአማራጭ ኃይሎቹ ይሸነፋል ይላል ዊ ኒድ ማርክስ ቱዴይ ሲል በዝነኛው ትሪኮንቲኔንታል ኢንስቲትዩት ፎር ሶሻል ሪሰርች መጽሐፍ ላይ ባስነበበው ቃለ መጠይቁ የሳሚር ከፍታ ይገርመኛል። ስለ ዛሬው ትራምፕ ያኔ ነው ያወራው።
ፕሬዝዳንት የመሆን ሐሳብ ሳይኖረው ሳሚር ስለ ፕሬዝዳንቱ ነግሮን ነበር። ትንቢት ይልሃል ይሄ ነው። ትንተና ይለዋል መይሶን ወንዳርጋቸው አሰግድ። እኔ የምለው አምባቢ ትራምፕ ለአሜሪካ አይመጥንም ምናምን ስትል ሰማሁ ልበል? ማን ወለደውና አሜሪካ ከእሱ የተሻለ ምን አደረገችና? እስቲ ተወኝ ሳሚር። የምስራቁን ሶሻሊዝም ራሱን ከዘመኑ ጋር አጣጥሞ የሚቀጥል ሲል ከማኦ ሪቶሪክ ገንጥሎ ነጻ ያወጣዋል። ስለዛሬው ሰውዬ ሲያወጋን ነው በመልቲላተራሊዝም የጀገነ ጉልበተኛ ኃይል መነሻው ቤጂንግ ይሆናል። ምዕራቡም በራስ ወጥመት ታንቁ ሲሰቃይ ሌሎች እድሉን ያገኛሉ ይላል የግብፁ ቀንዲል። ባለፈው የተባበሩት መንግስታት 75ኛ ዓመት ምስረታ ላይ በአፍሪካ በበርካታ ሀገራት ዘንድ የተንጸባረቀው ሙግት ትዛለሽ አፍሪካውያን የሴኩሪቲ ካውንስሉን በሙጋቢ ልሳን ሪፎርም ሲሉ ከሞራልም ከሐቅም ከአመክንዮም ወለል ጥለው ረጋግጠውታል። ራስህን አድስ ካልሆነ ፍረስ በአምስት ሀገራት ቆራጭ ፈላጭነት ብቻ የኛ ጣፈንታ አይወሰንም ብለውታል። በደቡብ አፍሪካና በናይጄሪያ በኩል አፍሪካ የሴኩሪቲ ካውንስሉን ቋሚ መቀመጫ ጠይቃለች። ኬንያ ናት የምትወስደው። አይገርምም አምስት ብቻ ናቸው። 50 ከመቶ የሚያወሩት ጉዳይ ስለ አፍሪካ ነው። አፍሪካ ግን 1% የለችበትም። ፈረንሳይም የህንድን አባልነት ደግፋለች። የጀርመን አለመኖር ፈገግ ሲያሰኝን እንደኖረ ሁሉ ይሄ ሁሉ የአማራጭ ኃይሎችን ወደ መድረኩ መምጣት የአሜሪካንን መዳከም ያሳያል። በዚህ ሁሉ ድራማ ቻይናና ሩሲያ መኖራቸው እሙን ነው። የሶስቱ ባለቀጠናዎችና የቻይና ወቅታዊ ዝምድና ኔጋ የሚባል ነው። ዝርዝሩ እንዳለ ሆኖ ማለት ነው። በትንሹ በሶስት ቀላል ማሳያዎች ሊገለጽ ይችላል። የመጀመሪያው ከቻይና የሚሻል አማራጭ አለመኖሩ ነው። ካፌ የማይጠፋው ዳምቢሳ ሞዮ ዊነርስ ቴክ ኦል በሚለው ዝነኛ መጽሐፏ የቺሊውን የመዳብ ተራራ 13 ቢሊዮን ዶላር ከፍለው ስለገዙ የቻይና ድርጅቶች ትተርካለች። አሜሪካውያኑ የተናገሩት አንድ ነገር ብቻ ነው፣ ካሹን ከየት አመጡት? አሜሪካውያኑ ራሳቸው ያምናሉ ባለፉት 40 ዓመታት የቻይናን ያህል የኢኮኖሚ እድገት ያሳየ ሀገር ማግኘት አይቻለም። የዓለም ሁለተኛ ኢኮኖሚ የሆነችው በእነዚህ ዓመታት ውስጥ በነደፈቻቸው ባለሁለት ስለት ፖሊሲዎቿና ቅዱስም እርኩስም ሆነ ታክቲካዊ እንቅስቃሴዋ ነው። አፍሪካ ላይ ደግሞ ለይታ ሰርታለች። ድክመትና ጥንካሬዋን ከዓለም ፖለቲካዊ ፍላጎቶች ጋር በማመሳከር የነደፈችው ፖሊሲ እየመራት ነው እዚህ የመጣችው። ሪሶርስ ባትሉን ለማቀጣጠል ወደ አፍሪካ የመጣችው ከሁለት አስርት ዓመታት በፊት ነበር። በቀዝቃዛው ጦርነት አጉል ድል ተዘናክተውና በውስጣዊ ፖለቲካቸው መዳከም ዓለምን ንቀው የከረሙት እና አሜሪካ ሲነቁ ሁሉም ነገር ከእጃቸው ወጥቷል። ካሹ፣ ቴክኖሎጂው፣ ጥሬ ዕቃው፣ ኢንዱስትሪው በቻይናዊ ቅኝትና በአፍሪካዊ መሞዳሞድ ገስግሶ ጠበቃቸው። በ20 ዓመት የቻይናና የአፍሪካ የንግድ ጣሪያ በ40 እጥፍ ሲያድግ የአሜሪካና የአፍሪካ ደግሞ በ2012 ከነበረበት የ120 ቢሊዮን መጠን በ2019 ወደ 50 ቢሊዮን ወርዶ ተገኝቷል። የንግድ ትስስሩም ሆነ የመሰረተ ልማት ግንባታው የቻይና ዲፕሎማሲያዊ ውጤት ነበር። ከአምባገነን የምትሞዳሞድ ሰብአዊ መብት የማይገዳት የሚለው የምዕራባውያን የወቀሳ ጉሮሮም ምራቁ ሲደርቅ ወሬውን ትቶታል። እኛም አንዳንድ ነገሮች ላሽ ማለት አለብን የሚል ፖሊሲና ስትራቴጂ ቀርጸው እና አውሮፓ ህብረት የቻይናንና የአፍሪካን ዝምድና ተቀላቅለዋል። ሳምንት እንቀጥለዋለን። ዋጋ የለገሰ ቀንዱና ግንባሩ ኢሳያስ አብይና ፋርማጆ በሚል ርዕስ በፍትህ መጽሔት 3ኛ ዓመት ቁጥር 104 ጥቅምት 2013 ዓ.ም ታትሞ ይወጣ በዋጋ የለገሰ።